በቅድሚያም አርስተ ዜናዎች የኢትዮጵያ ወንጌል አማኞች አብያተ ክርስቲያን ካውንስል ና የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ስምምነታቸውን በማስመልከት አምሌ 3 ቀን 2015 ዓ.ም በስካይላይት ሆቴል ጋዜጣዊ መግለጫ ሰጡ በአርባ ምንጭ ከተማ ከሰኔ 21 እስከ 23 2015 ዓ ም የተካሄደው የወጣት መሪዎች ስልጠና በስኬት መጠናቀቁ ተገለጸ የአርባ ምንጭ ከተማ ቃለዮት አጥቢዎች ኅብረት ወጣቶች ከሰኔ 26 እስከ አምሌ 2 የሁለንተናዊ ለውጥና እድገት ሥልጠና አካሄዱ የደብረ ብርሃን ዩኒቨርሲቲ ክርስቲያን ተመራቂ ተማሪዎች የሽኝ ፕሮግራም በደብረ ብርሃን ቃለዮት ቤተ ክርስቲያን ተካሄደ የወላይታ ቀጠና ከ መቶ በላይ ለሚሆኑ ተተኪ ና መጋቢ አገልጋዮች አመታዊ የስልጠናና የወጣት መጋቢያ ምረቃ መርሀ ግብር አካሄደ የጌጃ ቃለዮት መጽሐፍ ቅዱስ ኮሌጅ በሁለት የትምህርት መስኮች ያስተማራቸውን 44 ተማሪዎች አምሌ 1 ቀን 2015 ዓ ም በደማቅ ሁኔታ አስመረቀ የኢትዮጵያ ቤተ ክርስቲያን የሚያተኞች አገልግሎት ክፍል በአዋሳ እና በአረካ ቁጥር አንድ ቃለየት አጥቢዎች የ3ስት ቀናት ስልጠና አካሄደ ከውጭ ክርስቲያናዊ ጋዜጠኝነትን ለመደገፍ ክርስቲያናት በተሻለ መንገድ መስራት እንደሚጠበቅባቸው ጆኤል ዶቶርግ ዘገበ በጀርመን በርሊን ጥንታዊ ሕንፃ ጉልላት ላይ የሰፈረው መጽሐፍ ቅዱሳዊ መልእክት የበርካቶች መነጋገሪያ መሆኑ ተዘገበ ሰላም ጤና ይስጥልን ውደ ህይወት ቲቪ ተመልካቾቻችን ይህ በየሳምንት ወደ እናንተ የሚደርሰው ዜና ህይወት ነው ዛሬ ከዜናዎቹ ጋር ብሬያችሁ ምቆየው እኔ ለምለም ተኩሉ ነኝ ከመላው ስቱዲዮ ባለሙያዎች ጋር በመሆን በቅድሚያ የሚያገሩ ዜናዎችን አቀርብላቸዋለሁ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ና የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ስምምነታቸውን በማስመልከት ሀምሌ 3 ቀን 215 ዓ ም በስካይላዊት ሆቴል ጋዜጣዊ መግለጫ ሰጡ የኢትዮጵያ ወንጌላ ማኞች አብያተ ክርስቲያና ካውንስል ና የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ስምምነታቸውን በማስመልከት አምሌ 3 ቀን 2015 ዓ ም በስካይላይት ሆቴል ጋዜጣዊ መግለጫ ሰጡ በኢትዮጵያ ወንጌል አማኞች አብያተ ክርስቲያና ካውንስል ና በኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት በአራቱ ቤተ እምነቶች በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን መሰረተ ክርስቶስ ቤተክርስቲያን በኢትዮጵያ ህይወት ብርሃን ቤተክርስቲያን እና በኢትዮጵያ ገነት ቤተክርስቲያን መካከል ላለፈው አንድ ዓመት ከስምንት ወር የፈጃው አለመግባባት ስምምነት ላይ መድረሱን ዛሬ አምሌ 3 ቀን 2015 ዓ.ም. ተምረት በስካይላይት ሆቴል በተደረገው የስምምነት የእርቅና የንስሐ አመራ ግብር ላይ ጋዜጣዊ መግለጫ ተሰጥቷል። ከዚህ ቀደም በወክልና በአደረጃጀት ደንብና አሰራር ጋር በተያያዘ መስማማት ባለመደረሱ ምክንያት ልዩነት መፈጠሩ የተነገረ ሲሆን ግን በ23 ቀን 2015 ዓ.ም. በካውንስሉ ፕሬዝዳንት እና ዋና ጻፊ እንዲሁም በህብረቱ ፕሬዝዳንት እና በቦርድ ሰብሳቢ የተመራ ውይይት መጀመሩ ተገልጿል። በውይይቱ ላይ ቄስ ዶክተር ቶሎሳ ጉዲና ጋሽ ሽፈራው ወልደ ሚካኤል ና ኤስ ሲገዙን ታዛቢ እንደነበሩ ከመድረኩ ተነግሯል ስብሰባው በመጋቢ ጻድቁ አብዶብ ሰብሳቢነት ይካሄድ እንደነበረ አባቶቹ አልሸሸጉም በዚህም አምስት ዋና ጉዳዮችን በመለየት ውይይት ይካሄድ እንደነበረ ና ግንቦት 28 ቀን በተካሄደ ሁለተኛ ስብሰባ ጠንካራ ውይይት መካሄዱን ያለ ስምምነት ለኢደር ማቆየታቸውን ሰኔ 1 ቀን 2015 ዓ ም በነበረ ሶስተኛ ዙር የውይይት መድረክ ላይ በአምስቱም ነጥቦች ላይ ስምምነት መደረሱን አባቶቹ ገልጸዋል የካውንስሉ ፕሬዝዳንት ዶክተር ጣሰው ገብሬ ከገላቴ 5 15 ነገር ግን እርስ በርሳችሁ ብትነካከሱና ብትበላሉ እርስ በእርሳችሁ እንዳትጠፋፉ ተጠንቀቁ የሚለውን የመጽሐፍ ቅዱስ ቃል በመጥቀስ በልዩነት በተጓዝንባቸው ጊዜያት ለመጠፋፋት እንዳንደርስ ይሰጉ እንደነበረ ጠቅሰው በብዙ እንባና ከፍተኛ ውይይት ወደ ስምምነት በመድረሳቸው ደስተኛ መሆናቸውን ገልጸዋል መጋቢ ጻዲቅ አብዶ ልዩነቱ በተለይ በክልል ከተሞች የሚገኙ የህብረቱ አባል ቤተ አምናቶችና የወንጌላውያን አማኞች ዘንድ ፈጥሮ የነበረውን ተጽዕኖና ተግዳሮት ያነሱ ሲሆን ልዩነቱ ገስፎ ወደ ሌላ ደረጃ ሳይሻገር በእንዲህ ያለው ሁኔታ ወደ ስምምነት መደረሱ የእግዚአብሔር ጣልቃ ገብነት እንደሆነ እንደሚያምኑ ተናግረዋል አሁን በተደረሰው በስምምነት መሰረት ሰባት አባላት ያሉት የመተዳደሪያ ደንብ ኮሚሽን እና ሰባት አባላት ያሉት የኮታ ኮሚሽን የተቋቋመ ሲሆን ለካውንስሉ አዲስ ተጨማሪ ምክትል ፕሬዚደንት እንዲኖረው በተወሰነው መሰረት አዋርያው ዮሐንስ ግርማ እንዲያገለግሉ መወከላቸውን በምክትል ዋና ጸሐፊ ቢሮ የመንፈሳዊ ና አለም አቀፍ ግንኙነት ደግሞ መጋቢ የልማዋቄ ውጭ ግንኙነት ዳይሬክተር ደግሞ መጋቢ አሸብር ከተማ እንዲያገለግሉ የተወከሉ ሲሆን ወደፊት በ መውጣት በጉባኤው ጸሎት ተደርጎላቸዋል ቄስ ደረጄ ጀንበሩ በተዋዛ አባታዊ መንፈሳዊ መራ ግብሩን የመሩ ሲሆን አዋርያው ዮሐንስ ግርማ በዝማሬ ቄስ ሌሊሳ ቃለ እግዚአብሔርን በማቅረብ እንዲሁም መጋቢ መስፍ ሙሉ ጌታ መጋቢ ጌቷ አያሌው መጋቢ ስለሺ በጸሎት አገልግለዋል ይህንን ስምምነት ተከትሎም ቅዱሳን የደስታው ተካፋይ ከመሆን ባሻገር እና በንስሐ አብረው እንዲሆኑ ተጠይቀዋል በአርባ ምንጭ ከተማ ከሰኔ 21 እስከ 23 2015 ዓመተ ምህረት የተካሄደው የወጣት መሪዎች ስልጠና በስኬት መጠናቀቁ ተገለጸ ዝርዝሩን ሪፖርተራችን ጸጌ ወልደ ጊዮርጊስ እንደሚከተለው ያቀርብላቸዋል በደቡብ ምዕራብ ቀጠና አርባ ምንጭ ከተማ ለሶስት ቀናት በተካሄደ በዚህ ስልጠና ላይ ከኢትዮጵያ ቃለቤት መዋቅር ጽፈት ቤት ከአጥቢያ ቤተ ክርስቲያናት ና ከቀጠና ወጣቶች መሪዎች የተወከሉ ሰልጣኞች ተገኝተዋል ስልጠናው ከሁሉም ወጣት መዋቅሮች ለተውጣጡ አገልጋዮች የተሰጠ ሲሆን በተለይ ደግሞ አዲስ ወደ አመራር የመጡ መሪዎችና የአጥቢያ መጋቢያን የግንዛቤ ማስጨበጫ ትምህርት ተሰጥተዋል ስልጠናውን የሰጠው መጋቢ በሰላሙ ባካሎ በተለይ ለዝግጅት ክፍላችን እንደገለጸው በወጣት አገልግሎት መሰረታውያን ወጣቱን ስለመረዳት ወጣቱን ደቀ መዝሙር ስለማድረግ የወጣቱን ወቅታዊ ችግሮችና የአጥቢያ ቤተክርስቲያን ወጣቶች አገልግሎት አደረጃጀትና ሌሎች ወጣት ነክ ጉዳዮችን በተመለከተ መጠነ ሰፊ ትምህርት ተሰጥቷል በመጨረሻም ወጣት መሪዎች በመጪው ዘመን የወጣቶች አገልግሎት ከማጠናከር አንጻር ወጣት ተኮር መጽሐፍ ቅዱሳዊ አገልግሎት ለማበረከት የሚያስችል የአቋም መግለጫ አውጥተው በዚህ መርሃ ግብሩ ፍጻሜ ይሆኗል መረጃውን በመስጠት የተባበረንን መጋቢ በ ሰላም ባካሎን በዝግጅት ክፍላችን ስም እናመሰግናለን ከዚሁ ከ40 ምንጭ ከተካሄደው ጉዳይ ሳንወጣ በ ምንጭ ከተማ ቃለዊ ታጥቢዎች ህብረት ወጣቶች ከሰና 26 ከ 2 የሁለንተናዊ ለውጥና እድገት ስልጠና ሰጡ ዝርዝሩን ሪፖርተራችን ጽጌሬዳ አለሙ እንደሚከተሉ ታቀርብላችኋለች ከሰኔ 26 እስከ ሐምሌ 2 ቀን 2015 ዓ. ምህረት በጋሙ ልማት ማህበር ማዕከል በተካሄደው በዚሁ ስልጠና ላይ ከከተማውና በዙሪያው የሚገኙ አካባቢዎች 3 3000 ወጣቶች የሁለንተናዊ እድገትና ተሐድሶ ስልጠና ተሰጥቷል በመክፈቻው ላይ የህብረቱ ወጣት ሰብሳቢ ወጣት አሻግሬ ስምዖን ስለ ፕሮግራሙ መርሃ ግብር ገለጻ ያደረጉ ሲሆን በዋናነትም ስልጠናው የሚያተኩርባቸው ረሰ ጉዳዮች በማንሳት አጠር ያለ ማብራሪያ መመሪያ ሰጥተዋል በማብራሪያቸውም የስልጠና ዓላማ ሁለንተናዊ እድገትና ተጽዕኖ ፈጣሪነትን በየስፍራው እውን የሚያደርግ ወጣትን ማፍራትና በዋናነትም ቤተ ክርስቲያን የሚያውቅና የሚወድ ስራ የሚፈጥርና ስራን እንደ የሚቆጥር ትውልድ መፍጠር አቅብተ እምነት ላይ የሐሰት ትምህርቶችን ልምምዶችን መመከት የሚችል በክርስቲያናዊ ስነ ምግባርም የታነጸ እንዲሁም ጤናማ የአይምሮ ውቅር ያለው ወጣት በመፍጠር መሰረት ባደረጉ ርሶች ላይ እንደሚያተኩርም ገልጸዋል የአርባ ምንጭና አካባቢው ህብረትና የደቡብ ምዕራብ ቀጠና ዋና ሰብሳቢ የሆኑት አቶ መንግስቱ ቦሼ በደቡብ ምዕራብ ቀጠና ውስጥም በይዘቱም ሆነ በተሳታፊዎች ቁጥር እንዲሁም ሰፋ ያለ ስልጠና ሲሰጥም የመጀመሪያ መሆኑን ገልጸዋል መሰል ስልጠናዎችን ተተኪውን ትውልድ በማስታጠቅ እና የማብቃት የቤተ ሆነ በመንግስት ደረጃ ተወዳዳሪ የሆኑ ብቁ ዜጎችን ለማበራከት ያለው ሚና የጎላ በመሆኑ ተጠናክቶ ሊቀጥር ይገባል ብለዋል ዋናው ጸሐፊውም አያይዘውም ወጣቶች ስልጠናውን በንቃት እንዲከታተሉና ተግባራዊ እንዲያደርጉም አደራ ጭምር አሳስበዋል በስልጠናው መርሃ ግብር ላይ በህብረቱ ያሉ አጥቢያዎች የጋሞ ዘን ወጣቶችና ስፖርት መምሪያ የጋሞ ልማት ማህበር አርባ ምንጭ ዩኒቨርሲቲ አርባ ምንጭ ከተማ ከንቲባ ጽፈት ቤት ምንጭ አሽከርካሪዎች ተቋምና በቃለ ህይወት ቤተ ክርስቲያን ውስጥም የሚገኙ ነጋዴዎች ጉልህ አስተዋጽኦ በማበርከታቸው በቀጠናውም ሰብሳቢና በወጣቶች ሰብሳቢ ምስጋና ተሽሯቸዋል በአሰልጣኝነት አገልጋይ ዮሴፍ በቀለ ስራ ፈጠራ ና ስራን እንደተልእኮ ዶክተር ማሙሻ ፋንታ አቅብተ እምነት ዶክተር ምህረት ደበበ የአእምሮ ውቅር ዘማሪ መጋቢ ተስፋዬ ጋቢሶ ክርስቲያናዊ የወጣት ስነ ምግባር በሚሉ ርዕሶች ላይ መልእክት አስተላልፈዋል ከዚህ በተጨማሪ ዘማሪና መጋቢ ዘማሪ ተስፋዬ ጋቢሶ መስከረም ጌቱ ሰላም ደስታ ረታ ጳውሎስ እና ሙሉ አለም የህብረት መዘመራን የአምልኮ መሪዎችም አገልግለዋል ተሳታፊ ወጣቶች ከስልጠና ውጭ ያሉትን ጊዜያትም በማረፊያ ክፍላቸው በቡድን መጽሐፍ ቅዱስ ቅዱስን ጥናት ማድረግ በግል በቡድን የተመረጡ እርሰ ጉዳዮች ላይ በተለይም ደግሞ ለራስና ለቤተ ክርስቲያን ሁለንተናዊ ተሀድሶ ለወንጌልና ለወንጌል አገልጋዮች ለቤተ ክርስቲያን ተልኳዋን መወጣት የሚሉ ርዕሶች ላይ ጸሎት አድርገዋል በመጨረሻም ተሳታፊዎች ስልጠናውን በእጅጉ እንደጠቀማቸውም ተጠናክሮ እንዲቀጥልም ጥያቄ አቅርበዋል የደብረ ብርሃን ዩኒቨርሲቲ ክርስቲያን ተመራቂ ተማሪዎች የሽኝ ፕሮግራም በደብረ ብርሃን ቃለዊት ቤተክርስቲያን ተካሄደ ዝርዝሩን ሪፖርተራችን ዳዊት ጃራ ያቀርብላቸዋል በዚሁ ሀምሌ ሁለት ቀን በተካሄደ መርሃ ግብር ላይ ዋና ጽፈት ቤቱን በመወከል የቃል ህይወት ቤተ ክርስቲያን የዩኒቨርሲቲና ኮሌጅ ተማሪዎች አገልግሎት አስተባባሪ ወንድም ያቆብ በዛብህና ወንድም ተመስገን ሳህላ የተገኙ ሲሆን ከአጥቢያ ቤተክርስቲያን መሪዎች ጋር በመሆን የስንብት መርሃ ግብሩን አካሂዷል +ም ዘመናት የወንጌል አማኞች ሲሰደዱባት በቆየችው በታሪካዊቷ ደብረ ብርሃን ከተማ ተተክላ በፍጥነት በማደግ ላይ በምትገኘው የደብረ ብርሃን ቃላዊት ቤተክርስቲያን ትምህርታቸውን ከመማር ጎን ለጎን ሲያገለግሉና ሲገለገለው የቆዩት የዩኒቨርሲቲ ተማሪዎች በአጥቢያዊቱ ና በከተማ በነበራቸው የአመታት ቆይታ ደስተኛ መሆናቸውና እነርሱም ለከተማ በረከት መሆናቸውን በመርሃ ግብሩ ላይ ተሳታፊ በነበሩ ወገኖች ተገልጿል ከዚሁ ጋር በማያያዝም የአገልግሎቱ አስተባባሪ ወንደም ያቆብ በዛ በብ ተማሪዎች አገልግሎት በሀገር አቀፍ ደረጃ እየተሰሩ ያሉ መልካም ስራዎችን በመጥቀስ ወንጌል በመላው የሀገራችን ክፍሎች እንዲዳረስም ታላቅ ስራ ባለፉት አመታት መሰራቱን አስታውሰዋል በወንድም ተመስገን ሳህል አማካኝነትም በተመራቂ ተማሪዎች መጻ የህይወት ጉዞ ላይ ያተኮረ እግዚአብሔር ሲፈልገን ምን ይሆናል በሚል ርዕስ የእግዚአብሔር ቃል መልእክት ቀርቧል በመጨረሻም ከአጥቢያ ቤተ ክርስቲያኒቱ መሪዎች አንዱ በሆኑት ወንድም ጸጋይ አማካኝነት ስለ ደብረ ብርሃን ቃል ህይወትና ተመራቂዎች በነበራቸው ቆይታ ስላበረከቱት አስተዋጽኦ ገለጻ ተሰጥቶ ለተሰናባች ተማሪዎች የምስክር ወረቀት ተሰጥቶ የመራ ግብሩ ፍጻሜ ሆኗል ቀጠና አቀጠና ከአራት መቶ በላይ ለሚሆኑ ተተኪ መሪዎችና መጋቢያ አገልጋዮች አመታዊ የስልጠናና የወጣት መጋቢያ ምረቃ መርሃ ግብር አካሄደ ዝርዝሩን ሪፖርተራችን መልሳይሌ እንደሚከተለ ያቀርብላቸዋል ስልጠናው ከሰኔያ 9 እስከ አምሌ 1 2015 ዓ ም ድረስ ለሶስት ተከታታይ ቀናት የተሰጠ ሲሆን በኦቶና የስልጠና አዳራሽ ተካሂዷል የቀጠናው ሰብሳቢ የሆኑት አቶ አቤል ቴማ አባቶች በመስዋዕትነት ያበዟትንና ያቆያትን ቤተ ክርስቲያን እንደ ተተኪ አውሪ ብቻ ሳትሆኑ ታሪክ የምትሰሩ እንድትሆኑ አሳስባቸዋለሁ ብለዋል ዘመናዊነትና ራስ ወዳድነት የወጣቱን ትጥቅ እየፈታ ባለበት በአሁኑ ዘመን የቤተ ክርስቲያናችን አርማ የሆነውን የተከፈተውን መጽሐፍ ቅዱስ ሳትዘጉና ሳታዘጉ ከእግዚአብሔር የተቀበላችሁትን አደራ ከዳር እንድታደርሱ አደራ ጭምር አሳስባለሁ የሚል መልእክት አስተላልፈዋል አባቶች እየተራቡ በግር እየተጓዙ ሌትና ቀን ዋጋ እየከፈሉ የዘሩትን የወንጌል ዘር ለማስቀጠል የበኩላችሁን በትጋትና በታማኝነት ተወጡ ብሏል ይህም ተሰርቶ የሚጠብቃችሁ ዋጋ እንዳላችሁ በማሰብ እርስ በራሳችሁ እየተነቃቃችው እስከ ፍጻሜ ድረስ ትተጉ ዘንድ አባታዊ አደራይን አስተላልፋለሁ ብለዋል አሰልጣኞች አገልጋይ ዮሴፍ በቀለ ስራና ክርስትና በሚል ርዕስ መጋቢ አብርሃም ቦታ ህይወታችንና አገልግሎታችን እንዳይናቅ ምንናድርግ በሚል ርዕስ ወንጌላዊ ያሲን የእኛ አገልጋይ ሕይወቱ ህይወቱ በሚል ርዕስ ስልጠና ሰጥተዋል በስልጠናው ማጠቃለያ ከ11 1 1 ከተሞች የመጡና በቀጠናው የወጣት መጋቢያን ስልጠና ሲከታተሉ የቆዩ 11 ወጣቶች የምረቃ ስነስርዓት ተፈጽሟል በምረቃው ወቅት የቀጠናው ዋና ጸሐፊ መጋቢ ስልጣኑ ሽፈራው እግዚአብሔርን ራስህን ቤተሰብህንና እና ቤተ ስማ በሚል ሐሳብ መልእክትና ማበረታቻ አካፍለዋል በመጨረሻም በትምህርት ቆይታቸው ብልጫ ውጤት ላመጡ ተማሪዎችና አስተባባሪዎች የምስጋናና ማበረታቻ ሽልማት ተበርክቶላቸዋል የኢትዮጵያ ቃለይት ቤተክርስቲያን የሙያተኞች አገልግሎት ክፍል በአዋሳ አቅዳርና በአረካ ቁጥር አንድ ቃለይት አጥቢዎች የሶስት ቀን ስልጠና አካሄደ ዝርዝሩን ሪፖርተራችን ጽጌሬዳ አለሙ እንደሚከተለው ታቀርብላችኋለች ባለፉት ሁለት ሳምንታት ውስጥ ብቻ ከሰኔ 13 እስከ 18 እና ከሰኔ 18 እስከ ሰኔ 20 ቀን 2015 ዓ ምት የኢትዮጵያ ቃለት ቤተ ክርስቲያን የሙያተኞች አገልግሎት ክፍል በልዩ ልዩ የስራ ዘርፎች ላይ ለተሰማሩ ሰራተኞች ነጋዴዎችና ምእመናን ስራና ክርስትና በተሰኘ ርዕስ ስልጠና መስጠቱን የክፍሉ አስተባባሪ አገልጋይ ዮሴፍ በቀል አስታውቋል በስልጠናው ላይ የተሰማሩት መሪ አገልጋዮች በሰጡት አስተያየት ስልጠናው አይን ከፋች ስለ ስራ መጽሐፍ ቅዱሳዊ መሰረት የሚያስይዝ ትጋት ታማኝነት ውጤታማነትን በማቀጣጠል በእግዚአብሔር መንግስት ውስጥ አውንታዊ ተጽዕኖ ፈጣሪ በማድረግ ፍሬያማ ህይወትን የሚያጎናጽፍ መሆኑን ተናግረዋል ይህ ስልጠና በየዓመቱ እንዲካሄድ ከሰልጣኞች ጥያቄ የቀረበ ሲሆን ከክፍሉ ጋር በመመካከር ስልጠናውን ሁሉ ለማስቀጠል በተቻለ መጠን ጥረት እንደሚደረግም መሪዎች ቃል ከገቡ በኋላ ስልጠናው ተጠናቋል የጌጃ ቃለዮት መጽሐፍ ቅዱስ ኮሌጅ በሁለት የተለያዩ መስኮች ያስተማራቸውን አባራት ተማሪዎች አም አንድ ቀን 2015 ዓ.ም በደማቅ ሁኔታ አስመረቀ ዝርዝሩን ሪፖርተራችን ሽመልስ ኃይሌ እንደሚከተል ያቀርብላቸዋል በዕለቱ መድረክ አጋፋሪ በሆነው ወንድም ተሾመ ደምስ ተጋባዥነት የኮሌጁ የትምህርት አመራር ቦርድ አባል የሆኑት ወንድም ደገፋ ሰዶሮ የመግቢያ ጸሎት ካደረጉ በኋላ በተመራቂ ተማሪዎች ዝማሬ ቀርቧል በመቀጠልም የኢቫንጀሊካል ቴዎሎጂካል ኮሌጅ ፕሪንሲፓል የሆኑት ዶክተር ፍሬው ታምራት በአዋር 10 ምዕራፍ 13 ቁጥር 36 ላይ የሚገኘውን ቃል በማንበብ በራሳችን ዘመን እግዚአብሔርን አገልግለን ማለፍ ይኖርብናል የሚል ይዘት ያለው ቃል አካፍሏል የእንኳን አደረሳችሁ መልእክት ያስተላለፉት የኮሌጁ ፕሪንሲፓል ወንድም አሳምነው አለሙ በበኩላቸው በአሁኑ ወቅት ኮሌጁ በነገረ መለኮትና በክርስቲያናዊ አመራር በመጀመሪያ ድግሪ ትምህርት በመስጠት ላይ እንደሚገኝ አውስተው ኮሌጁ በቀጣዩ የ2016 ዓ ም በመጽሐፍ ቅዱሳዊ ጥናትና በክርስቲያናዊ አመራር በሁለተኛ ድግሪ ወይም ማስተርስ ትምህርት ለመስጠት መሰናደውን በማጠናቀቅ ላይ እንደሚገኝ ገልጸዋል በእለቱ በተጋባዥነት በመራ ግብሩ ላይ የተገኙት የኮሌጁ የቀድሞ ፕሪንሲፓል አቶ ሰለሞን ከበደ የእንኳን አደረሳችሁ መልእክታቸውን ለተመራቂዎች አስተላልፈዋል የእርሳቸው መልእክት ተከትሎም የኮሌጁ አካዳሚክ ድን መጋቢ መስፍንካሳ ተመራቂ ተማሪዎችን ያቀረቡ ሲሆን የጌጃ ቃሊዎት ቤተክርስቲያን ዋና መጋቢ ተስፋ የገመቹም የቃለ ማላ ስነስርዓቱን በመምራት በጸሎት አሳርገዋል በጌጃ ቃሊዎት ቤተክርስቲያን የሽማግሌዎች ጉባኤ ሰብሳቢ በአቶ እንዳለ ወልደ ሰማያት አማካኝነት ከፍተኛ ውጤት ላመጡ ተማሪዎች ሽልማት የተበረከተ ሲሆን በመጨረሻም በተመራቂ ተማሪዎች ተወካይ በእህት ኤልሳቤት ማርቆስ መልእክት ተላልፎ የምርሃ ግብሩ ፍጻሜ ሆኗል አሁን ወደ ውጭ ሀገራት ዜናዎች እናልፋለን ክርስቲያናዊ ጋዜጠኝነትን ለመደገፍ ቤተ ክርስቲያን በተሻለ መንገድ መስረት እንደሚጠበቅባቸው ጆኤል ዶቶርግ ዘገበ ክርስቲያናዊ ጋዜጠኝነትን ለመደገፍ ቤተ ክርስቲያን በተሻለ መንገድ መስራት እንደሚጠበቅባቸው ጆሄል ዶቶርግ ዘገበ ጆኤል ዶቶርግ በዚህ ርዕሰ ጉዳይ ላይ በተሰጠው ትንታኔ ጋዜጠኝነት በብዙ መልኩ ለአደጋ የተጋለጠ ሙያ ነው ብሏል ይህ ሙያ በአንዳንድ ሀገራት ከስራትና ከእንግልት ባለፈ ህይወትን ሊያስከፍልም ይችላል ይላል ዘገባው እንደ ዘገባው ባለፈው 2022 የፈረንጆች አመት ብቻ 66 ጋዜጠኞች የተገደሉ ሲሆን 363 ጋዜጠኞች ደግሞ ለስራት ተዳርገዋል ጆኤል ዶቶርክ ዚ ኮሚቴ ቱ ፕሮቴክት ጆርናሊስት ሴታባለና በጋዜጠኞች መብት ዙሪያ የሚሰራ ድርጅትን ጠቅሶ እንደገለጸው ይህ አዝ ቁጥር የማይባል ክርስቲያናዊ ጋዜጠኞችን የሚያካትት ነው እንደ ድርጅቱ መረጃ እነዚህን ክርስቲያን ጋዜጠኞችን በማሰር ቀዳሚዋ ሀገር ኢራን ስትሆን ቻይናና ማይናማር ይከተሏታል ቱርክና ቤላሩስ ደግሞ በአራተኛና አምስተኛ ደረጃ የተቀመጡ ሲሆን የሌሎች በርካታ ሀገራትም ስም በዚሁ ዝርዝር ውስጥ ተካቷል ዘገባው አያይዞም የወንጌልን መልእክት ተንተርሰው ወይም ክርስቲያናዊ አውድ ያላቸውን ክስተቶች ለመዘገብ ወደ ተለያዩ ክፍለ ዓለማት የሚያመሩ ጋዜጠኞችን እንዴት መርዳት እንደሚቻልም መፍትሄ ያላቸው ሀሳቦች ይፋ አድርጓል በዚህ መሰረት የህትመት ሚዲያዎችን ጨምሮ ለክርስቲያን መገናኛ ብዙሀን ወይም ሚዲያ አብዝቶ መጸን ላይ እነዚህም ሚዲያዎችን ከማንቋሸሽ መቆጠብ ተተኪው ትውልድ የሚዲያን አገልግሎትን እንደ ጥሪ በማየት ወደዚያ እንዲገባ ማበረታታትና ክርስቲያናዊ ሚዲያዎችን በገንዘብ መደገፍና ዜናን ጨምሮ ለሚሰጣቸው አገልግሎቶች በታማኝነት ክፍያ መፈጸም የሚሉት ይገኙባቸዋል በጀርመን በርሊን ጥንታዊ ህንጻ ጉልላት ላይ የሰፈረው መጽሐፍ ቅዱሳዊ መልእክት የበርካቶች መነጋገሪያ መሆኑ ተዘገበ ዝርዝሩን ሪፖርተራችን ዳዊት ጃራ እንደሚከተል አይቀርብላቸኋል ዘዶሞ ፎምቦልት በመባል የሚታወቀው እና በፐርሺያ ነገስታት በ19ኛው ክፍለ ዘመን የታነጸው የአከራካሪ ቤተ መቅደስ በህንፃ አናት ላይ ያሰፈረው መጽሐፍ ቅዱሳዊ መልእክት አሁንም ድረስ አከራካሪ ሆኖ ቀጥሏል ይላል ዘገባው መልእክቱ ክርስትና በአለም ላይ ያለሆነ የበላይነት ያሳያል የተባለ ሲሆን ሙሉ ቃሉም በሰማይም ሆነ በምድር ከምድር በታችም በጠልቁ ጉልበት ሁሉ ለኢየሱስ ክርስቶስ ስም ይንበረከካል የሚል ነው ታዲያ በቀደሙት ዘመናት ክርስትና በጀርመንና በመላ አውሮፓ የነበረውን የበላይነት የሚያስታውሰው ይህ መጽሐፍ ቅዱሳዊ መልእክት ከስፍራው ይነሳ ዘንድ አሁን ላይ አንዳንድ የፖለቲካ ሰዎች ጭምር ጥያቄ እንዲያነሱ አድርጓል ነው የተባለው በሌላ በኩል ኢቫንጀሊስ ዘይቱንግ የተባለ የጀርመን ክርስቲያናዊ ሚዲያ እንደዘገበው ጽሁፉን ከዚህ ጥንሳዊ ህንፃ ጉልላት ላይ አንስቶ የህንፃን ጉልላት ማደስ በራሱ ከፍተኛ ወጪ ከማስወጣቱን በላይ መጽሐፍ ቅዱሳዊ መልእክት ደግሞ የሀገሪቱ ታሪክ አካል መሆኑን እየጠቀሱ የሚከራከሩ ወገኖችን ብቅ ብለዋል ከዚህ የተነሳ መጽሐፍ ቅዱሳዊ መልእክቱን ከስፍራው ማንሳት ይቻል እንደሆን ከህንፃ ዲዛይን ባለሙያዎች ጋር በተደረገ ምክክር ያንን ለመተግበር የሚደረግ ሙከራ ህንፃውን ሊጎዳው እንደሚችል በመናገራቸው በሚመለከታቸው ወገኖች ዘላቂ ውሳኔ እስኪሰጥ ድረስ ጽሁፉ ባለበት እንዲቆይ ተወስኗል ይላል ዘገባው ውድ የወት ቲቪ ተመልካቾች እስካሁን ከዜናዎቹ ጋር ብሬያቸው የነበርኩት እኔ ለምለም ተኩሉ ነኝ ከመለዩ ስቱዲዮ ባለሞች ጋር በመሆን ማንኛውም የዜና ጥቆማ መሆነ አስተያየት ካላችሁ ከስር በምትመለከቱ ስልክ ቁጥሮች ልታደርሱ እንችላላችሁ ቀጣይ በሌላ ዜናዎች እስከምንገናኝ ድረስ ከንገ የነበረን ቆይታ ዚጋራ ይበቃል ቸርሰንብቱ